ባሳለፍነው ሳምንት በከተማችን አዲስ አበባ ውስጥ ተሰናድተው ካለፉ ኩነቶች መካከል ሌላኛው በኖ ፕላዛ ይሃ የዲጂታል ጥበብ አውደ ርዕይ በሚል ርዕስ የተዘጋጀ ታላቅ አውደ ርዕይ ነበር። የነንም አውደራይ ጉብኝት ለማድረግና የመክፈቻ ዝግጅቱን ለመታደም የተለያዩ የዚህ ጥበብ አፍቃሪያንና ታላላቅ የጥበቡ ሰዎች የተገኙ እንደነበርና ብዙ ሐሳብን የሚያንጸባርቁ እንዲሁም እንዲያንጸባርቁ በማሰብ የተሰናዱ ጉዳዮችን ይዞ የመጣኩነት ሲሆን ከዚህም በተጨማሪ ስራዎቹን በሚገባ መልኩ አስረድተውበት የቆዩ እንደነበርና የአርትስ 168 ቡድን በስፍራው በመገኘት ታዝቦ ያሰባሰባቸውን ምስሎች በዚህ መልኩ ለእናንት ውድ ተመልካቾቹ አዘጋጅቶ አቀርቦላችኋል። ነስረዲን መሐመድ ይባላል። የያሃ ዲጂታል ኢቨንት ኦርጋናይዘሮቹ አንዱ ነኝ። ዛሬ ያገናኘን ነገር በኢትዮጵያ የመጀመሪያው የሆነ የዲጂታል አርት ኤግዚቢሽን ለዲጂታል አርት ብቻ ታስቦ የተዘጋጀ የአርት ኤግዚቢሽን ላይ ተገናኘን። እንዳያችሁት እንግዲህ ብዙ አይነት የአርት አይነቶች ቀርበዋል። ሶ በዚህ አመት ያሃ በአምስት ዘርፎች የተለያዩ ዲጂታል አርት ስራዎችን አቀርበናል። በታይፖግራፊ እና ግራፊቲ፣ ዲጂታል ኢሉስትሬሽን እና ፔይንቲንግ እንዲሁም ኦግመንትድ ሪያሊቲ፣ ቨርቹዋል ሪያሊቲ አኒሜሽኖችን ሁላ ዞር ዞር ብላችሁ እንዳያችሁት ያን ሁላ አቅርበናል ማለት ነው። ይሄ ለሀገራችን አዲስ የሆነ ስራ ነው። ዲጂታል አርት እንደ አርት አይቆጠርም ብዙ ጊዜ፣ ግን እንዳያችሁት በጣም የሚያምሩ ስራዎችና የሚያስደንቁ ስራዎችን ወጣቶቹ አቅርበዋል። እነዚህን ወጣቶች ከሶሻል ሚዲያ መዝናኛነት ባለፈ እንደ አርቲስት ቆጥረናቸው የራሳቸው የሆነ ዴዲኬትድ የሆነ ኤግዚቢሽን አዘጋጅተንላቸዋል ማለት ነው። ለምሳሌ ዲዝኒ የሚባለውን ካምፓኒ የሆሊውዱን ካምፓኒ ብንወስድ አመታዊ የገቢው $100 ቢሊዮን በላይ ነው። ለአሜሪካ ጂዲፒ ትልቅ ገንዘብ ነው የሚያስገባው። እና እኛም ሀገር እነዚህን ወጣቶች ብናሳድጋቸው ትልቅ ቦታ ደርሰው የሀገርንም ኢሜጅ በማስተካከል እንዲሁም ኢኮኖሚን ማገዝ የሚችል ታለንት ነው ያላቸው። ያንን ታለንት ነው ዛሬ አውጥተን እንግዲህ እንዳያችሁት ያቀረብ ነው። በዘንድሮ የሃ ዲጂታል አርት ላይ ከ18 በላይ አርቲስቶችን አቅርበናል። ከ80 በላይ የአርት ስራዎችን አቅርበናል። ይህንን ኤግዚቢሽን ስናዘጋጅ ቀላል አልነበረም። ብዙ ውጣ ውረዶች ነበሩት፣ ግን በእኛ ላይ አምነው ኢንዱስትሪውንም የክሬቲቭ ኢንዱስትሪውንም ወጣቶቹንም አርቲስቶቹንም አምነው ብዙ ፓርትነሮች ነበሩ እና እነሱን ሁሉ ለማመስገን እንፈልጋለን። ወጣቶች ላይ አምነው የሚሰሩ ድርጅቶች እንደ ምሳሌም የሚሆን ስራ ነው። በጣም የሚያምር ስራ ነው የሰራ ነው እና ሁሉንም ማመስገን እንፈልጋለሁ። በቀጣይ እንግዲህ ጥሩ ስራ ደግሞ ይዘን እስክንመጣ ድረስ ቸር ያቆየን።